السلام عليكم ورحمة الله وبركاته. مرحبا كدشلر ود የመረሳት ዩብ ታዳሚዎች እንደምን ሰንብታችኋል? ዛሬ አዲስ ትምህርት ይዤላችሁ መጥቻለሁ። ያለፉት ትምህርቶች ተጠቀሟችሁ ተስፋ አደርጋለሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። የዛሬው ትምህርታችን የሳምንቱ ቀናቶች ስያሜዎችን እንማራለን። እንዲሁም ተጨማሪ ትምህርቶችን ይዤላችሁ መጥቻለሁ። እስክሪብቶና ደብተር መያዝ እንዳትረሱ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ። እንዲሁም የደወል ምልክቱን መንካት ጭምር እንዳትረሱ። እንጀምር። ጉን ቀን ጉሌር ቀናቶች ሀፍታ ሳምንት ሀፍታላር ሳምንታቶች እንርገማቸው። ጉን ቀን ጉሌር ቀናቶች ሀፍታ ሳምንት ሀፍታላር ሳምንታቶች ፓዛር እሁድ ፓዛርቴሲ ሰኞ ሳል ማክሰኞ ቻርሻምባ ሮብ ፔርሼምቤ ሐሙስ ጁማ አርብ ጁማርቴሲ ቅዳሜ እንርገማቸው። ፓዛርቴሲ ሳል ቻርሻምባ ፔርሼምቤ ጁማርቴሲ። በተጨማሪም አንዳንድ ቃላቶችን እናያለን። አክሻም ማታ ጌጄ ሌሊት ኦሌን ከሰዓት ወይም ቀትር ሰዓት ያርን ነገ ነርገማቸው። አክሻም ጌጄ ኦሌን ያርን ሳባህ ጠዋት ቡጉን ዛሬ ኦሌዴን ሶንራ ከሰዓት በኋላ ሳባህ ቡጉን ኦሌዴን ሶንራ። ለመጨረሻ ጊዜ አብረን እናንብብ። ጉሌር ሀፍታላር ፓዛርቴሲ ሳል ቻርሻምባ ፔርሼምቤ ጁማርቴሲ አክሻም ጌጄ ኦሌን ያርን ሳባህ ቡጉን ኦሌዴን ሶንራ። ውድ የመረሳት ዩብ ተመልካቾች የዛሬው ትምህርታችን ይህንን ይመስል ነበር። ያልገባችሁ ነገር ካለ ወይም ሌላ ሐሳብ ካለ ኮሜንት ላይ አስቀምጡልኝ እመልሳለሁ።
ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁ። ቻው ቻው ጉለ ጉለ